አብዛኛውን ጊዜ ለራስ መልካም አመለካከት መያዝና በራስ የመተማመን ስሜት የሚሉት አነጋገሮች ተመሳሳይ እንደሆኑ ተደርገው ይነገራሉ ግን አይደሉም። ለራስ መልካም አመለካከት መያዝ ለማንም ሰው የበለጠ አስፈላጊ ነገር ነው። የራስ ምስል ነጸብራቅ ነውና በተጨማሪም ለራስ መልካም አመለካከት መስጠት ከሰው ጋር አብሮ የሚወለድ ነገር አይደለም። በአብዛኛው ከወላጆች ከመምህራን ከዘመዶችና ከመኖርበት ህብረተሰብ የሚሰጥ ስጦታ ነው። በራስ መተማመን ደግሞ ጥቂት ለራስዎ ያለዎት መልካም አመለካከት በስጦታ መልክ አገኙ በኋላ ጥቂት ጥረት በማድረግ የሚያገኙትና የሚያዳብሩት ባህሪ ነው። ውድ የዩቲዩብ ተከታታዮች የዛሬ የቪዲዮ ርዕስ ለራስዎ ያለዎትን አመለካከት እንዴት ይገነዘቡታል የሚል ነው። ራስዎን የሚፈትሹባቸው 20 ቁልፍ መመዘኛዎችን አቀርብላችኋለሁ። እንድትከታተሉ በትህትና እጠይቃለሁ። ለመሆኑ ራስዎን በመስተዋት ሲመለከቱ ምን አይነት ምስል ያያሉ? ራስዎን እንደ ጤናማ አስደሳችና በራሱ የሚተማመን ሰው አድርገው ይገነዘባሉ? በራስዎ ምስል ደስተኛ ነዎት? እነዚህ ስሜቶች ካልተሰማዎት በራስዎ ማንነት ላይ በቂ የሆነ ጥሩ አመለካከት የለዎትም ወይም ለራስዎ አክብሮት አይሰጡም ማለት ነው። በራስ የመተማመን ስሜት ለስኬታማ ህይወት ቁልፍ ነገር ስለሆነ በመጀመሪያ ደረጃ ራስዎን እንዲፈትሹ 20 ጥያቄዎችን አቀርብልዎታለሁ። ሁሉንም በአሉታዊ መልኩ መልስ ከሰጡ ለራስዎ እጅግ በጣም ጥሩ የሆነ አመለካከት አለዎት ማለት ነው። እንደዚህ አይነት ሰው ከሆኑ ደግሞ ሁልጊዜ ደስተኛ ከመሆኑ በላይ በደረሱበት ቦታ ሁሉ ደስታን ይፈጥራሉ። በምንም አይነት በየትም ቦታ ጓደኛ አያጡ። ከተሰጡ ጥያቄዎች መካከል ቁጥር 4 5 7 9 14 19 እና 20 ብቻ በአሉታዊ መንፈስ ከመለሱ ደግሞ በበቂ ሁኔታ በራስዎና በስራው ላይ የሚተማመኑ ኖት ማለት ነው። ለራስዎ ያለዎት መልካም አመለካከት ያን ያህል ላቅ ያለ ደረጃ ባይሆንም ለውጤታማነት ጎዳና ጅምር ስራ ለመስራት በቂ ነው። ከዚህ ጽንሰ ሐሳብ አንጻር ሲታይ ከሚከተሉት ጥያቄዎች ቢያንስ 5ቱን በአሉታ መልስ ከሰጡ ደግሞ በቂ የሆነ በራስ የመተማመን ስሜትን ለማዳበር የሚያስችል ለራስዎ የሚሆን ጥሩ አመለካከት ስጦታ አግኝቷል ማለት ነው። እንግዲህ በዚህ መሰረት አሁኑኑ ለራስዎ ያለዎትን ጥሩ አመለካከት ይመዝኑ። አንደኛው ለራስዎ ያለዎት አመለካከት ቁልፍ መመዘኛ የእግር ጉዞ ከሚያደርጉበት ተቃራኒ አቅጣጫ ብዙ ሰዎች ወደ እርስዎ ሲመጡ በተመለከቱ ጊዜ እጅግ የመረበሽ ስሜት ይሰማዎታልን? ሁለተኛ፣ ጓደኛዎ፣ የስራ ባልደረባዎ፣ ጎረቤቶ ወይንም ዘመዶ ማለፊያ ንግግር ሲያደርግ፣ ዘፈን ሲዘፍን አሊያም ድንቅ ስዕል ሲስል ሰውየውን የማድነቅ ችግር አለብዎት? ሶስተኛ፣ ለራስ ያለዎት አመለካከት ቁልፍ መመዘኛ በሃይማኖትዎ፣ በብሔርዎ፣ በሀብትዎ፣ በንብረትዎ ወይም በትውልድ ሀገርዎና ዘመዶችዎ ባስገኙት ከፍተኛ ውጤት አዘውትረው ኩራ ይነዛሉ? አራተኛው መመዘኛ፣ ምንም እንኳን ብዙ የሥራ ዕቅዶችን ለመተግበር በደስታ ቢጀምሩም በመሰናክሎችና በተለያዩ ችግሮች ምክንያት በተደጋጋሚ እቅዶቹን ዳር ሳያደርሱ መሃል ላይ ያቆማሉ? አምስተኛው ለራስዎ ያለዎት አመለካከት ለመመዘን የሚጠቅመው ነገር ምንድን ነው? በቶሎ ውሳኔ ማሳለፍ አይፈልጉም ወይም አንድ ውሳኔ ላይ ከመድረስዎ በፊት የብዙ ሰዎችን ምክር ይሻሉ? እዚህ ጋር አብዛኞቻችን የምናደርገው ነገር አለ። 2 እና 3 ሰዎችን አማክረን ውሳኔ እንወስናለን። ግን ከዛ በላይ ከሆነ ለራሳችን ያለን አመለካከት ጥያቄ ውስጥ መሆኑን ያሳየን ማለት ነው። ስድስተኛው መመዘኛ፣ ስብሰባ ቦታ ወይም አዳራሽ ውስጥ ሲገቡና የስብሰባው ስነ ስርዓት ሲጀመር
የህዝቡ ሁሉ አይን በርሶ ላይ እንደሆነ አስበው የአይናፋርነት ስሜት ይሰማውታል። ሰባተኛው ለራሳችን ያለን አመለካከት ለመመዘን ለማወቅ የሚጠቅመን ነገር ምንድን ነው? መምህሮ ወይም ሌላ ሰው ጥያቄ ሲጠይቆ ምንም እንኳን መልሱ ቢያውቁትም ራስዎን የመደበቅ ዝንባሌ አለዎት? ስምንተኛ ለራሳችን ያለን አመለካከት ለመገንዘብ መመለስ ያለብን ጥያቄ ከከፍታ ቦታ ሲወድቁ ወይም ተንኮለኞች ሲያባሩ በተደጋጋሚ ህልም ያያሉ? ዘጠነኛ በክርክር ወቅት ድምጾን ከፍ አድርገው የመናገር ዝንባሌ አለዎት? አስረኛ የክፍል ጓደኛው ወይንም የሥራ ባልደረባው የተለየ አዲስ የሆነ ጫማ፣ ሸሚዝ ወይም ልብስ ያገኝ ያንን አይነት ዕቃ እስካላገኙ ድረስ ከጓደኛው የመቀማት ስሜት ይሰማውታል? ሌላው ለራሳችን ያለን አመለካከት ለማወቅ መመለስ ያለብን ጥያቄ የሌላ ሰው በጣም ዝነኛ የሆነ ሰው ቅላጼ ወይም የፊልም ተዋናይን ገጽታ የማስመሰል ዝንባሌ አለዎት? 12ኛ ራስዎን ከሌሎች ጋር አነጻጽረው በቅናት ስሜቱ ይወዳል? 13 ያልሆኑትን የመሆን የሌሎትን አለኝ የሚል ያስመሳይነት ባህሪ አለዎት? 14 ስህተት በሚፈጽሙበት ጊዜ ይቅርታ ይጠይቃሉ? 15ኛ ለራሳችን ያለን አመለካከት ለማወቅ ለመገንዘብ መመለስ ያለብኝ ጥያቄ አይኖቹን ጨፍነው ዝም ቢሉ እንኳን ነፃነት አይሰማውትም? ስለዚህ ዘና የማለት መንፈስ የለውትም። 16ኛ ላይ የተቀመጠው ነገር ደግሞ ያገኙትን ውጤት አጋኖ የማየት ልምድ አለብዎ? 17ኛ በሌላ ሰው አካላዊ ስንኩልነት ይቀልዳሉ? 18ኛ በእርስዎ በተፈጸመ በማንኛውም ስህተት መሳቅ መቀለድ አይፈልጉምን? ይሄም ሌላ ለራሳችን ያለን አመለካከት ለመመዘን መመለስ ያለብን ጥያቄ ነው ማለት ነው። 19ኛ ላይ የተቀመጠው ለራሳችን ያለን አመለካከት ለመገንዘብ የሚጠቅም መመለስ ያለበት ጥያቄ ከሌላ ሰው ጋር ሲነጋገሩ የሰውየውን ንግግር ከማዳመጥ ይልቅ ለራስዎ ንግግር የበለጠ ትኩረት ይሰጣሉ? 20 እርስዎ በሰሩት ማንኛውም ስራ ላይ የሆነ ሰው ጥልቅ ነቀፋ ቢሰነዝር ያንን ስራ ወደፊት ላለመድገም ይወስናሉ? እነዚህ ከአንድ እስከ 20 የተጠቀሱ መመዘኛዎች ለራሳችን ያለን አመለካከት ለማወቅ ራሳችንን ለማሻሻል ናቸው። ቁልፍ መመዘኛዎች ናቸው። ለራሳችን ያለን አመለካከት ራሳችን የምናይበት መንገድ ለማወቅ የሚረዱ ጥያቄዎች ናቸው። የዛሬ ቪዲዮ ይህን ይመስል ነበር። ሀሳብ አስተያየታችሁ ላይ አስቀምጡልኝ። ጠቃሚ ሆኖ ካገኛችሁት ሌሎች ሰዎች እንዲከታተሉት ሼር እንድታደርጉልኝ በትህትና እጠይቃለሁ። እንዲሁም ደግሞ ቪዲዮን ከወደዳችሁት ላቀረብኩት ነገር ያላችሁን ስሜት ላይክ በማድረግ ግለጹልኝ። በቀጣይ በሌላ ቪዲዮ እንገናኛለን። ሰላም።